የስኬት ምልክት በጉዞ መሃል የሚገጥም የጥላቻ ብዛት ነው። ብዙ ሰው ስኬትን ይወዳል፣ ነገር ግን አንተ ስኬታማ እንድትሆን የሚፈልግ ሰው በጣም ጥቂት ነው። የሰው ልጅ ለራሱ ጥሩ ነገር ይመኛል፣ አብዛኛው ግን ለራሱ የሚመኘውን ጥሩ ነገር ለሰው አይመኝም። ማንም መበለጥን አይፈልግም። ማንም ከሰው በታች መሆንን አይፈልግም። ማንም በዙሪያው ካለው ሰው ያነሰ ሕይወት መኖርን አይፈልግም። ነገር ግን የእርሱ መፈለግና አለመፈለግ በእርሱ ሕይወት ላይ ምንም ለውጥ አያመጣም። ወሳኙን የብቸኝነትና በብዙዎች ዘንድ የመጠላትን ጉዞ እስካልጀመረ ድረስ ፍላጎቱ ፍላጎት ብቻ፣ ምኞቱም ምኞት ብቻ ሆኖ ይቀራል። ስኬታማ ሰዎች በአንድም በሌላም መንገድ የሆነ ጊዜ የሰዎች ጥላቻ ገርፏቸዋል። ስድብና መገለል ደርሶባቸዋል። ራሳቸውም ሐሳባቸውም ተንቋል። እንደማይችሉ ተደጋግሞ ተነግሯቸዋል። ነገር ግን ይሄ ሁሉ ከጉዟቸው አልገታቸውም። ይሄ ሁሉ ያሰቡት ስኬት ላይ ከመድረስ አልከለከላቸውም። መሆን ያለበት መሆኑ እስካልቀረ ድረስ ከመቀበል ውጪ ምንም አማራጭ የለህም። የሆነው ሆኗል። ወደፊት መሆን ያለበትም እየሆነ ይቀጥላል። አዎ ጠግናዬ፣ ጥላቻን ልመድ፣ ተቀበለው። ሰዎች ፈልገው አደረጉትም ሳይፈልጉ አደረጉት በእነርሱ ድርጊት ላይ ሥልጣኑ የለህምና ድርጊታቸውን ተቀበል። የሚጠሉ በራሳቸው ሰውነት ነው። የጥላቻቸው መርዝ አስቀድሞ የሚመርዘው የገዛ ሰውነታቸውን ነው። አንተን ጥላቻ ያሳዩሃል። ራሳቸው ግን ከገዛ አእምሯቸው ባመነጩት ጥላቻ ተንኮታኩተውና ተስፋ ቢስ ሆነው ይቀራሉ። በብዙ ርቀትም ወደ ኋላ ቀርተዋልና ለሚጠሉህ ዘንላቸው። በአንተ መልካም ሥራ ዐይናቸው ለሚቀላ፣ ፊታቸው ለሚገረጣ፣ ውስጣቸው ለሚቃጠል፣ አንጀታቸው ለሚንገበገብ፣ ለነዛ በምቀኝነትና በክፋት መንገድ ለጠፉ ሰዎች የምርም ዘንላቸው። በፍጹም ተቃጥለው እንዲያቃጥሉ አትፍቀድላቸው። እንዴትም ጥላቻና ክፋታቸው ሰባብሮ እንዲያስቀምጥ አትፍቀድላቸው። አንተ ከየትኛውም ሰው የጥላቻ መንፈስ የሚበልጥ በአስደሳች ስሜት የተቃኘ አውንታዊ ተጽዕኖን መፍጠር የሚችል ከአንተም አልፎ የሚጠሉህንም የሚወድሁንም በአንድ ላይ የሚያገለግል ውድ ሕይወት አለ። ጉዞህ ገና አላበቀም። ለብቻህ የምትታገለው ትግል ገና ማብቂያው ላይ አልደረሰም። በልቤ የያዝከው አሸናፊነት በእውን ምድር ላይ ሳይወርድ ማቆምን አታስበው። አዎ የትኛውም የስኬት ጉዞ የብቸኝነት ጉዞ ነው። ማንም በሌለበት በረሃ ላይ እንደመጓዝ አስበው። በበረሃው መሃል የሚገጥምህ አብዛኛው ነገር ከጉዞ ሊያደናቅፍህና በዛው በበረሃው ሊያስቀርህ የሚፈልግ ነው። የስኬት መንገድ በብዙ የብቸኝነት ምዕራፎች የተሞላ ነው። እንደሚያገዙ ስትጠብቃቸው የነበሩ ሰዎች አይመጡም። ከጎንህ እንደሚቆሙ ቃል የገቡልህ ሰዎች ስኬት የተባለው ከፍታ ላይ እስክትደርስ ድረስ ዞር ብለው አያዩህም። ፍራቻህን ዋጠው። መፍራት እስካለብህ ድረስ ፍራ። ልትሸሸው አትሞክር። አምቀህ አትያዘው። ሙሉ ማንነትህን እስኪቆጣጠር አትፍቀድለት። ፈርተኸው እንዲወጣ አድርግ። ለጥላቻም ከዚህ የተለየ ቦታ አትስጠው። ጥላቻን በፈራኸው ቁጥር በሄድክበት ሁሉ ይከተልሃል። ምቀኝነትን ለመሸሽ በፈለግህ ቁጥር እግር በእግር ይከተልሃል። የሚጠላህ ይጥላ፣ የሚመቀኝብህ ይመቀኝብህ። የሆነውን እንደሆነ ተቀብለ መሆን ያለብህን ሰው ሆነ ተገኝ። ያንተ የቤት ሥራ የራስህ ብቻ ነው። ሽንፈትና አሸናፊነት ከፊት ይጠብቁሃል። መምረጥ ያለብህን ታውቃለህ። የሚያዋጣ የትኛው እንደሆነ ታውቃለህ። ለማን እጅ ብትሰጥ ወድቀ እንደምትቀር ጠንቅቀ ታውቃለህ። ሁሌም ሁሉን እንዳመጣጡ መመለስ የሚችል ማንነት መገንባት ላይ ጠንክረ ሥራ። አንድ ሰው አንተ የማትፈልገውን ነገር አደረገብህ። አንተም ይህን ያደረገብኝ ስለሚጠላኝ ነው፣ ስለማልመቸው ነው ብለህ ራስህ ትነግረዋለህ።
ባልጠበከው መንገድ ሰዎች ከህይወት ይወጣሉ። አንተም የወጡበትን ምክንያት ለራስ ተደረድራለ። እንዲሁ በመላምት ራስን ታስጨንቃለ። እንደዚህ ስለሆኑ ነው፣ እንደዛ ስለሆኑ ነው፣ ይህን አስበው ነው፣ እያሴሩብኝ ነው እያልክ ውስጥህን ትረብሻለ። ነገር ግን በሚያሳዝን ሁኔታ ቀኑን ሙሉ ሰዎች ስለ አንተም ሆነ ስለ ሌላ ነገር የሚያስቡትን ነገር ብታስብ በፍጹም ልታውቀው አትችልም። በመላምት ትደክማለ፣ በጥርጣሬ ራስህን ትገላለ፣ በውሸት ራስህን ታስጨንቃለ። ሰዎች ያንተን ሐሳብ ሊገምቱ ይችላሉ። አንዳንዴ ግን በእርግጠኝነት የሚናገሩበት ወቅትም ይኖራል። ነገር ግን መነሻቸው ምንም ይሁን ምንም በፍጹም ስለ አንተ እርግጡን አመለካከትህን ሊያውቁ አይችሉም። አዎ ጀግናዬ፣ የምታውቀው ነገር የለም። ሰዎች ለምን የሆኑትን አይነት ሰው እንደሆኑ፣ ለምን የሚያስቡትን እንደሚያስቡ፣ ለምን በሚታወቁበት መንገድ እንደሚታወቁ፣ ለምን የሚሄዱበትን አቅጣጫ እንደመረጡ የምታውቀው ነገር የለም፣ ሊኖርም አይችልም። ብዙ ጊዜ አሉታዊነት ሲጫንን፣ የትኛውም መጥፎ ነገር ሲከሰት ቀድሞ ወደ አእምሯችን የሚመጣው ነገር አድራጊው ሁን ብሎ አስቦበት እንዳደረገው ነው። ለዚህም ብዙ መላምቶችን እንደ እውነተኛ ማረጋገጫ በመጠቀም ሰውየውን አላስፈላጊ ስም እንሰጠዋለን። ይህ መንገድ ግን ጉዳቱ እጅግ ብዙ ነው። ማንም ያደረገበትን የሚያደርግበት ምክንያት ይኖረዋል። የእኛ ድርሻ ፈጥኖ ላደረገበት ነገር ምክንያት መደርደር ወይም ፍርድን መስጠት ሳይሆን በተቻለን አቅም ለመረዳት መሞከርና ከጀርባው ያለውን ነገር ማጣራት ነው። አዎ አንተ ሰዎች አይተው የሚያስቡን አይነት ሰው እንዳለመሆን ሁሉ ሌሎችም አንተ አይተህ የምታስባቸውን አይነት ሰዎች እንዳልሆኑ መገንዘብ ይኖርብሃል። ይህን ሁኔታ በስነ ልቦናው ፋንዳሜንታል አትሪቢዩሽን ኢረር ማለት እንችላለን። ካየነው ጊዜያዊ ገጽታ ነገር ተነስተን ፈጣን መደምደሚያ መስጠት፣ አዲስ ሰው ስንተዋወቅ ሰውየው በሰዓቱ ጥሩ ስሜት ላይ ካልነበረና በስርዓት ካላናገረን መጥፎ ሰው እንደሆነ ስንደመድም እንደማለት ነው። ወቅታዊ ገጽታውን አየህ እንጂ ይህን ማንነት እንዲያሳይ ያደረገውን ትክክለኛ ምክንያት አታውቅምና የሰው ማንነት ላይ መደምደሚያ ለመስጠት አትቸኩል። ከፍርጃህና ከመደምደሚያ በፊት የሰው ልጅ የሆነውን አይነት ሰው የሆነበት ጠንካራ ምክንያት ሊኖረው እንደሚችል ለመገንዘብ ሞክር። የነገሩሽን ሁሉ የምታምኚው ያንቺ የሆነውን ስለማታውቂ ነው። የሰማሽው ሁሉ እውነት የሚመስልሽ የራስሽ አቋም ስለሌለሽ ነው። ቀላል የተባለ ሁሉ ቀሎ የሚታይሽ ከቀላሉ ጀርባ ትርጉም አልባ ሕይወት እንዳለ ስላልተረዳሽ ነው። ገንዘብን ስታሳድጂ ሳትኖሪ ማለፍም እንዳለ አስታውሺ። በአንዲት ሕይወት በገንዘብ ራስሽን ብትሸጪ ኖርክ ወይስ አኗኗርኩ ልትይ ነው? የሴትነት ክብሩ አለ፣ ወግና ማዕረጉ አለ። እንደ ነዱሽ የምትነጂ በአቋራጭ ለመበልጸግ የምትጥሪ ዋጋሽን በራስሽ የምታወርጂ ፍላጎትሽን ሳታውቂ በሰዎች እውቀት የምትመሪ አትሁኚ። የምትፈልጊውን ካላወቅሽ ማንም ሊረዳሽ እንደማይችል ወቂ። ሕይወት ሩጫ ነችና ስለ ራስሽ ለማሰብ ጊዜ አጥተሽ ይሆናል። ውስጥሽን ለማዳመጥም ተቸግረሽ ይሆናል። ይህ ግን ያለሽበትን ሁኔታ አያሻሽለውም፣ ወዴትም ከፍ አያደርገውም። ስሜት ለማይሰጥሽ ነገር ለዓመታት ለፍተሽ ሕይወትን ለማማረር አትቸኩይ። የማትወጂውን ለማድረግ ጊዜ ካለሽ የምትወጂውንና የምትፈልጊውን ለማወቅ ጊዜ ልታጪ እንደማትችይ አስተውይ። አዎ ጀግኔት፣ ባለማወቅ አጎደልሽ። ራስሽን ባለመረዳትሽ የሕይወትን ትርጉም አጣሽ። ወደ ኋላ ቀረሽ፣ ከደረጃሽ አነስሽ፣ ከክብርሽ ወረድሽ። ዛሬም እንደ ትናንቱ መቀጠል ካልፈለግሽ ፍላጎትሽን ጊዜ ሰጥተሽ ፈልጊው። የጠራሽን ሁሉ እየተከተልሽ፣ ሞክሪ የተባልሽውን ሁሉ እየሞከርሽ፣ ሰው ያደረገውን ሁሉ እያደረግሽ አትገኚ።
ልዩ ሰው እንደመሆንሽ ፍላጎትሽም ሆነ ተግባርሽ የተለየ እንደሚሆን አስተውይ። መዳረሻ የሌለሽ እንደሆነ በብዙ መንገድ ግማሽ መጓዝሽ አይቀርምና ትርጉም ለሚሰጥሽ ነገር እስከ ጥግ ለመፋለም ወስኚ። ገንዘብን ስታባርሪ እርካታ የተባለውን የህይወት ስጦታ ታጫለሽ። ሌሎችን ስትከተይ ለራስሽ መሆን ይሳንሻል። አለማወቅ እንቅፋት ነውና ራስሽን ለማወቅ ጊዜ አታጥፊ። በራስሽ መንገድ ለመጓዝ የማንንም ድጋፍ አትፈልጊ። ፍላጎትሽን ለማወቅ ራስሽንም ሆነ ወዳጆችሽን መጠየቅሽን እንዳታቆሚ። አውጀግናይ ማንም እንዲረዳ ብትፈልግ የምትፈልገውን ነገር ማወቅ ይኖርብሃል። የተብራራ ግልጽ የሆነ በመናብህ የሚመላለስ ከማደግ ውጪ የማይቀየር ትርጉም የሚሰጥ ፍላጎት ያስፈልግሃል። እንቅልፍህን አጥተህ የምትሰራው ስሜት ለማይሰጥ ነገር ከሆነ ስሜት የሚሰጥን የመፈለጉ ግዴታ ያንተ ነው። አንተ ለራስህ ማወቅ ካልቻልክ ማንም የሚጠቅምህን መርጦ ሊሰጥህ አይችልም። አላማህን ማሳካት እንደምትችል የሚነግርህ ሁሉ አላማህን ቀርጾና አስተካክሎ በእጅ አይሰጥህም። የራስህን ኃላፊነት በአግባቡ ስትወጣ ሊረዳህ የሚፈልገው ሰውም ሊረዳህ ይመጣል። ስለ ፍላጎትህ በማወቅ እርምጃ ለመውሰድ አታቅማማ። ስላገለገልክ ብቻ የምትረካበት ስለሰጠ ብቻ ውስጥ ሐሴት የሚያደርግበትን ዘርፍ ፈልገ ኑሮህን በእርሱ ላይ መስርት። ለመጣላችሁ ጉዳይ በሙሉ ቦታ አትስጡት። ከተናንታችሁ አትጣበቁ። ነጋችሁንም ያለልክ አታሳዱት። ሐሳብ ትልቁ አቅማችሁ ነው። አስባችሁ ታደርጋላችሁ። አቅዳችሁ ታከናውናላችሁ። ያስተዋላችሁ ወደፊት ትራመዳላችሁ። በውጤት ትከበባላችሁ። ሕይወትን በጥበብ ትመራላችሁ። የማሰብ ስንፈት ያለበት ሰው ሕይወቱን በሙላት የመኖር ብርታቱ ሊኖረው አይችልም። ከልክ በላይ ማሰብ፣ ራስን ያላግባብ ማስጨነቅ፣ ከልክ በታችም ማሰብ እንዲሁ ግዴለሽና ቸልተኛ መሆን እያንዳንዳቸው የራሳቸው አሉታዊ ውጤት አላቸው። ሐሳብ ልኬት አለው። ሐሳብ እርከን አለው። በግዴለሽነት የማይፈጠሩ በጭንቀትም የማይመጡ ብዙ መልካም ነገሮች አሉ። ራስን መግዛት ሐሳብን ከመግዛት ይጀምራል። ሐሳብ በሌለበት ሥራ የለም። ሐሳብ በሌለበት ውጤት የለም። እንደ ማንኛውም ሰው ታስባላችሁ። ነገር ግን የሐሳባችሁን ልኬት አስተውሉ። በትልቁ ማሰብና ከልክ በላይ ማሰብን ለዩ። በትልቁ አስቡ፣ ነገር ግን በመላምት ቅዠት ውስጥ ራሳችሁን አትክተቱ። በትልቁ አልሙ፣ ነገር ግን በምናባዊ ዓለም አትዋጡ። አዎ፣ ሐሳባችሁን ግሩት። አእምሯችሁን ነፃነት ስጡት። ከውስጥ ለሚመጣ ሐሳብ በር ክፈቱ። የአምላክ ፍቃድ እንዲገለጥ ፍቀዱ። ሁላችንም የሐሳባችን መጨረሻ ግብ የተሻለ ነገር ማምጣት ነውና ውጤቱ ከመምጣቱ በፊት በሐሳብ አትድገሙ። ግባችሁን ሳትመቱ በቅዠት አትውደቁ። ልባችሁን ግዙ። ፍላጎታችሁን ጨብጡ። ምናባችሁን እርከን አብጁለት። የሐሳባችሁን ትልቅነት ከወሬ በላይ በሥራ አሳዩ። አንዳንዶች ከማድረግ በላይ ማሰብ ይደክማቸዋል። አንዳንዶች ከማሰብ በላይ ማድረግ ይደክማቸዋል። እናንተ ከየትኞቹ ናችሁ? ከማሰብ ማድረግ ከሚመርጡት ወይስ ከማድረግ ማሰብን ከሚመርጡ? ከሁለቱም ጎራ መመደብ ምንም ክፋት የለውም። ነገር ግን ሐሳብም ሆነ ተግባር ፍሬው ያምር ዘንድ ውጤትም ያመጡ ዘንድ መጣጣማቸው የግድ ነው። በሐሳብ ብቻ ቤት አይገነባም። በተግባር ብቻም ጥሩ ቤት አይገነባም። ሁለቱም በግንባታው ላይ ተመጣጣኝ ድርሻ ይኖራቸዋል። ማብቂያ በሌለው ሐሳብ አትዋጡ። እንደ ነገሩ በሆነ ጥልቀት በሌለው ተግባርም አትጠመዱ። አዎ ጀግናዬ፣ ታስባለህ? እንግዲያውስ ምንም ገደብ የለብህምና በትልቁ አስብ። ሐሳብ ብቻ እንዳትሆንም ከትንሹ መጀመር ተለማመድ። ሐሳብ በምንም የማትተካው
تلقو ستوتا نو حساب ماننم يمايساتي تلقو هايل نو اواجوج اوقاتاتشون كمتكن بلاي سياوروت بيولو ترفاتشو مندنو يتلالق حسابوج باربيت يونو سوتچم حساباتشو مريت لاي كالوردا ماساياتشو مندنو حسابي كغزفتو يتنسا اهون بالاقم يماي موكر بيون انكون اقم لالو በትግበራው ሊያግዝ ለሚችል ሰው በልበ ሙሉነት አጋራው ያሳብ ሸክም ወደ ጥልቁ ሊጠነ እንደሚችል አስተውል ሐሳብህን በጥርጣሬ ሳይሆን በእምነት ሙላው ሐሳብህን በርቀት ሳይሆን በቅርበት ተከታተለው ደስታህን በሐሳብ ፍጠረው በአምሮ ሰላምን አስፈን ውስጥህን በመረጋጋት ሙላው ትልቁ ሐሳብም ውጤት ያመጣ ዘንድ ሙከራህን ቀጥል ጠንካሮች ውስጣቸውን በጥሞና የማዳመጥ ልማድ አላቸው ፍላጎታቸውን ይለያሉ ስሜታቸውን በቀላሉ ይረዳሉ ከውጭው ጫጫታ የውስጣቸው ዝምታ ይማርካቸዋል አንዳንዴ መፍትሄው ውስጣችን ይያለ ፍለጋችን ውጪ የሚሆንበት ጊዜ አለ በዝምታና በርጋታ ነገሮችን ማስተካከል እየቻልን ባልተገባ ፍጥነትና መዋከብ ራሳችንን እናስጨንቃለን ምላሽ ሰጪዎች ራሳችን ሆነን ሳለ ሁለተኛ አካል በቂና የሚያረጋ መልስ እንዲሰጠን እንጠብቃለን ዝምታ የሚባለው ያስጨናቂ ሐሳቦች ጥርቅም አይደለም ይልቅ የሚማርኩ ውስጥን የሚያድሱ መንፈስን የሚያረጋጉ ውብ እይታና ሐሳቦች ውህድ ነው የጥያቄ ምላሽ የጥንቀትህ እረፍት በዝምታ ውስጥ አለ በርጋታ ውስጥ አለ በአርምሞ ውስጥ አለ አዎ ተግናይ ዝምታህን ውስጥህን አዳምጥ ውጪ ላይ ብትፈልጋቸው የማታገኛቸው ውስጥህ ያሉ ዙሪያን ብትቃኝ የማይመለሱልህ በውስጥህ ብቻ የተቀበሩ አያሌ ጉዳዮች እንዳሉ አስተውስ ዝምታን ስታዳምጥ አምላክ ይቀርባል ስትረጋጋ ብሩክ መንፈስ ይከብሃል ባርሙሞ ስትመሰጥ ውስጥህን በሚገባ ታያለህ ላጎቶችህን ትለያለህ ታጤናለህ እርምጃም ትወስዳለህ ጩኸትና ንግርት የዝምታን ያክል ኃይል የለውም በዝምታ ሁለት ነገር ታተርፋለህ አንድም ጥሩ አዳማጭና አስተዋይ ትሆናለህ ሌላም ውስጥህን በሚገባ ትመለከታለህ ትቃኛለህ በሚገባ ታዳምጣለህ ራስህ ጊዜ ይኖርሃል ነገር ግን ያልተገደበ ሐሳብ መዘዝ እንዳለው ሁሉ ቁጫት የሌለው ዝምታም እንዲሁ አስከፊ ጉዳት ሊያስከትል እንደሚችል አስተውስ አዎ ሆድ ባዶ እስኪሆን ሳይሆን መናገር ሲኖርብህ ብቻ ትናገራለህ ይመጣልህን ሐሳብ ሁሉ ሳይሆን ውስጥ የሚመላለስ ክፉ ሐሳብ ሲኖር ብቻ ተነፍሰዋል እንደሚጎዳ ካሰብክ ለራስህም ሆነ ለሌላ አካል ተተርከዋል የትኛውም የምትናገረው ነገር አደጋ እንደማያመጣብህና ተነሳሽነትህን እንደማይቀንሰው እርግጠኛ ስትሆን ብቻ ለሌሎች ታጋራዋለ በምንም አይነት ሁኔታ ውስጥ ዝምታ በራሱ ችግር ሊሆንብ አይገባም ትክክለኛው ዝምታ ተገቢው ጽሞና የፈተናዎች መሳገሪያ የችግሮችን መፍቴ ነው ባርሙሞ ውስጥህን ተመልከት በዝምታ ውስጥህን ቃኝ በራስ ላይ ተመስጥ በቅድሚያ ለችግሮች መፍቴ ራስ እንደሆንክ መን እምነትህንም ተግብረው ጥያቄ ሲኖር መልስም ይኖራል ጥያቄ ካለ መላሽም አለ ነገር ግን ጥያቄ ሁሉ በቀጥተኛ መንገድ ቃል በቃል የማይመለስበት ጊዜም ይኖራል ላንተ ፍላጎት ከሌላት ግዴታ አልፈልግህም ማለት ላይ ተጠበቅባት ይችላል ምክንያቱም ዝምታም መልስ ነውና ከሚያቀያይሙ ከሚያኮራርፉና ሞራል ከሚነኩ ቃላት
ዝምታ እጅጉን ምርጡና ተመራጭ መልስ ነው። የጥያቄ ማታቀበ መልስ ለማግኘት በራሱ መልስ ነው። ቀርበ ነፃ አድርገው ሐሳቡን እንዲገልጽ ጋብዘው የመናገር መብቱን ካልተጠቀመ ምርጫው ዝምታ ከሆነ በርግጥም በተዘዋዋሪ ጥሩ ምላሽ ሰጥቷል ማለት ነው። አዎ ጀግናዬ ዝምታም መልስ ነውና የቃላት ጋጋታን ወይም ተጨማሪ ተግባርን አትጸብቅ። አንዳንዴ ከቃላት ዝምታ በላይ የትኩረት ዝምታ ሊያጋጥም ይችላል። በዚህ ሰዓት እንዲቀርብ የምትፈልገው የወደድከው የመረጥከው ሰው በቃላት ካለማናገሩም በላይ ትኩረት አይሰጥህም፣ ባላይ ያልፍሃል፣ ዞር ብሎ አያይህም። ሐሳብህን ሰምቶ ፍላጎትህን አይቶ ዝም ከማለትም በላይ ፍላጎትህን የመረዳት ሐሳብህንም የመስማት ምንም አይነት ስሜት አይኖረውም። ባጭሩ አንተም ምንም ብትሆን ግድ አይሰጠውም። የትኩረቱ ዝምታ ደግሞ ከነጭራሹ ጥያቄ መጠየቅ እንደሌለብህ ያሳይሃል። ግዴታም መጠየቅ ካለብህ የማያዳምጥህን ሰው እንደጠየቅ ይገባሃል። አዎ ማንም ለጥያቄው ይሁንታን ቢያገኝ በሐሳቡ ሌላውም ቢስማማ ደስ ይለዋል። አንዳንዱ ጥያቄ ግን በቀጥታ ይሁንታንና ተቀባይነትን ላያገኝ ይችላል። ካለመጠየቅ መጠየቅ ይሻላል። ከመጥፎና አስከፊ ምላሽም ዝምታ የተሻለው አማራጭ ነው። በጥያቄ ላይ ዝምታን የመረጠን በምርጫ ላይ ፍላጎትን ያላሳየን ሰው አትታገለው። ተናግሮ ከሚያስቀይምህ በዝምታው እንድትረዳው ፈልጎ ሊሆን እንደሚችል አስብ። አንደኛው የቃላት ጥንቃቄ መግለጫ ዝምታ ነውና አክብሮ ዝም ማለቱን በአውንታዊነት ተቀበለው። መፈለግ እንደመኖሩ አለመፈለግም አለ። ጥያቄህን የሚናፍቅ እንደመኖሩም ዝምታን የሚመኝም ይኖራል። ስለዚህ በጥያቄህና ፍላጎትህ ላይ ዝምታ ከተቸረ ሌላ የተግባር ወይም የቃል ምላሽ አትጠብቅ። ዝምታን እንደ ጥሩ መልስ ተቀብለ ቀጣዩን እርምጃ ተራመድ። ያለ ልምምድ ዕውቀት አይመጣም። ያለ ዕውቀት በራስ መተማመን አይኖርም። ያለ በራስ መተማመንም ድል አድራጊነት፣ አሸናፊነት አይገኝም። ዕውቀት የልብ መሻትን፣ መራብን፣ መጠማትን ትፈልጋለች። ትጋትን፣ ልምምድን፣ ድግግሞሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥሩ አይችልም። ፍርሃት ሁሌም ስለ ጉዳዩ በቂ ዕውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በምታደርገው ጥረት ውስጥ የምታስባቸው ሐሳቦች በሰዓቱ የማስረዳት አቅምና ዕውቀትን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካስብክ በጉዳዩ ዙሪያ ያለህን ዕውቀት አጎልብት፣ አረዳድህን ጨምር፣ ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል፣ ለላቀ ስፍራ ያበቃል፣ በራስ መተማመንን ይጨምራል፣ ለድልና ለስኬት ያበቃል። አዎ ጀግናዬ፣ በእውቀት አትገደብ። አሁን ባለ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር የተሻለውን ለማግኘት ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር። ትጋትህን አሳድግ። ተሳትፎን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን ዕውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደኋላ አትበል። ድግግሞሽ ለዕውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ፣ አላዋቂዎች ደግሞ አዋቂዎችን ይከተላሉ። ዕውቀትህ መሪ ያደርግሃል፣ ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል።
ማንበብ መማር ራስህን ማብቃት የስኬት መሰረት ነው። አዎ አሸናፊነት የሚመነጨው ከበራስ መተማመን ነው። የበራስ መተማመን መሰረት ደግሞ ዕውቀትና ዕውቀት ነው። ተፈጥሮ በራስ እንድትተማመን አያደርግህም። ንብረት ዝና አድናቂዎች የተሟላውን ማንነት አይሰጡህም። የሁሉም መሰረት ያለው ዕውቀትህ ውስጥ ነው። ግንዛቤህና አረዳድህ ውስጥ ነው። የማይጠቅም ዕውቀት የለም። ዕውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል። ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም። ስለሚመለከት ዘርፍ ለማወቅ ደከመኛ ትበል። መጀመርከው የሥራ ዘርፍ አንዱታን የሚያስገኝልህ ዕውቀትህና እርሱን መተግበር መቻል እንደሆነ ተረዳ። ፍርሃት ቢያስቸግር በቻልከው መጠን በዕውቀትና በጥበብ ልታሸንፈው ሞክር። ዕውቀትን እንደ ጦር፣ ጥበብን እንደ ጋሻ ተጠቀም። የምትመኘውን በራስ መተማመንም ማርከህ በእጅ አስገባው። አስብ አመዛዝ። የደስታ ወሳኝ ያልሆንከው የምትፈልገውን ነገር ያላደረግከው መገኘት የነበረብህ ቦታ ያልተገኘኸው በራስ መተማመን የወረደ ስለሆነ እንደሆነ ይገባሃል። በራስ ካልተማመንክ በምንም ነገር አሸናፊ ልትሆን አትችልም። በምታደርገው ነገር እርግጠኛ ካልሆንክ እንዴትም ወደፊት ልትራመድ አትችልም። በራስ መተማመን የፈለግከውን ለማድረግ፣ ግብህን ለመምታት፣ ያሰብከውን ለማሳካት፣ ራስህን ነፃ ለማውጣት፣ ከምኞት ለመድረስ ሌላ አማራጭ የሌለው ብቸኛ አማራጭ ነው። በራስህ ካልተማመንክ፣ በውስጣዊ ፍላጎትህ እርግጠኛ ካልሆንክ ትንሽ ርቀት እንኳን ወደፊት መጓዝ አትችልም። በምትፈጽመው ተግባር ምቾት ካልተሰማ በምንም ሁኔታ ውጤታማ ልትሆን አትችልም። አዎ ጀግናዬ፣ በራስህ ተማመን፣ በሥራህ እመን፣ እቅዶችን በተግባር አክብራቸው፣ ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ፣ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወት ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል። ያለህን ታጣለህ። በሌለህ ትዳኛለህ። በሐሳብህ ትለካለህ። በእቅዶችህ ትናቃለህ። አሁን ባለህበት ቦታ ትገለላለህ። በሥራህ ትገፋለህ። በውጤቶችህ ክብርን ታጣለህ። ነገር ግን በራስህ እስከተማመንክ፣ ራስህን እስካከበርክና በሥራ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆም አይችልም። አዎ ከምትሠራው ሥራ በላይ፣ ከምትማረው ትምህርት በተሻለ፣ ከምታልመው ሕልም በላይ ራስ ላይ ሥራ። የገዛ አቋምህን አስተካክል። የራስህን የሕይወት መርህ ወደ ምድር ማውረድ ላይ አተኩር። እውነት ነው፣ ቀላል አይደለም። ፋታ የሚሰጥ አይደለም። በአጭር ጊዜ የሚጠናቀቅ አይደለም። ነገር ግን አንድ እውነት አለ። የሰው ልጅ ሀገርን ከሚመራው በላይ ራሱን መምራት ይከብደዋል። ራስን መምራት ምቾት የለውም። የዓመታትን ልማድ መቀየር ቀላል አይደለም። ራስን ገዝቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም። ነገር ግን ምንም ከባድ ቢሆን በራስ ለመተማመን፣ በማንነት ለመኩራት፣ በሥራ ውጤታማ ለመሆን የግድ መደረግ ይኖርበታል። የሚከብድህን ነገር አድርግ። ለረጅም ጊዜ ያስፈራራህን ጉዳይ ፊት ለፊት ተጋፈጠው። ለራስህ ታመን። የውስጥ ፈተናህንም አሸንፈህ ተገኝ። ከፍተኛ የበራስ መተማመን ችግር አለብህ? እንግዲያውስ ይህን አንድ ሕግ ብቻ አክብር። ዛሬ
تنانت ويم أمنا كاتامنا لراسي يقباهون أبيتك على استوز من يعلون بتكبار فسمتا جين سهل من يعلون بقماش مقاناك كناون هوال من يعلونس سات فسمو كرتهل براس متمامنهن بوان نانت يميش رشيرو لماده لراسي يقباهون كال عالم أكبر اندهون استوز سلازي براس متمامنهن لمقنبات بوان نانت نتاكبرو يميقا بو هقم لراسي هقباهون كال بتام ما ينت مفسامي بالال وچاوي چانوج يزقجيت مانس يفسو منت السابي تكباين نتي ماغنيتنا يودكت فرات ساي نورال نگرگن بزيهو لو مهال الفو لراس كال متامن عينسينيو يبراس متمامن چگر مفتهينو او تقنعي تلقو يهيوتهن ترات يميوسنو وساين كهيلوت براس متمامنو اجيك وسانيو ودفيت لمراه يميجلو يتشالكنا برتوسو يميادر جهنگر لراسي يمتساتووتانو يعلم ابزانيو هزب براسو كمتمامن بلاي بسووه زند تكباينت لماغنيت بمتار تتمدوال لراسي منور اسكال جمرك مرچاوچين اسكالا كبرك لام منكبت اسكت اج اسكال تغوازك كالهن دقاقمي ماكبر لمادن اسكال جنبا لغزا هيوتي تكرت اسكال ستهنا لاستساسب قد اسكال ستته درس بفصوم يبراس متمامنهن كهيلوت لتاشاشلات شلم مكاكلين ينت هيوتيهن اندي جنبا تتبك وهاكدا وهامن لسبهونا كهيد راس لاي تتباج لو تلتامتات شلم او بفتنهم لراسي لمتامن متاري نور بحل منم بكبدي لراسي كرميا مستاتي نور بحل منم متشوت بايساتي بيكانو راسي لاي مسراتي نور بحل يالهمم يميقن يتعلاق انتن دالما نورو راسن كالماس تككننا راسي لاي كالما تككن يميمت آب راس متماماً اي نورم يوچاو يون كوابي لافتاتو تادرگو كسووچ وري لغيزيو جوروهن ملس سادرگو يراسهن چوات عدمت يراسهن يبيت سراس قدمت عرز لراسه سلمت ستعو بوتا لراسه سلمت غباو قال تتنكك كغباه بوالاگن لمفصم يمت جلون هلو عدرگ مشم زغيم بطرات تسرام عال تسرام لراسه تامن كغزا راسه وكسانا ونجلا راسه نادن مانو واغاتشون يميتمنو مانو درجا يميوت اللاتشو مانو بفلغو منجد يمياستناك داتشو تريت يميادرغاتشو مانو غبياتشون يميوسن اللاتشو مانو يمياسك براتشو وداجاتشو አድናቂያችሁ ሰውነታችሁ ወይስ ወዳጅ ዘመዳችሁ ከተጠቀሱት የትኛውም አስቀድሞ የተጠየቁትን ጥያቄዎች አይመልስላችሁም ሁሉንም በአንዴ የምታገኙት ውድ ስትሆኑ ብቻ ነው ውድነታችሁ የፈለጋችሁትን ሁሉ በቀላሉ በእጃችሁ እንድታስገቡ ያግዛችኋል ውድነታችሁ በሰዎች ዘንድ የተሻለ ቦታን እንድታገኙ ያደርጋችኋል ውድነታችሁ ክብራችሁ ነው ውድነታችሁ የተፈላጊነታችሁ መሰረት ነው ውድ እንደሆናችሁ ስታምኑ ማንንም በቀላሉ ሊያገኛችሁ ብሎም ሊያጠቃችሁ አይችልም በፍጹም የማይመጥናችሁ ስፍራ አትገኙ በምንም መንገድ ሰውጭ ሊያጠቃችሁ አይችልም አዎ ውድ ሁኑ ለማንም በቀላሉ አትገኙ ማንም እንዲመራችሁ አትፍቀዱ ማንም ወሬ ማሞቂያ እንዲያደርጋችሁ እድል አትስጡት ውድ ስትሆኑ ሰዎች ብዙ ሊሉ ይችላሉ ስማችሁን ሊያጠፉ ይችላሉ ከጀርባችሁ ሊዶሉትባችሁ ሊጎዷችሁም ሊሞክሩ ይችላሉ እናንተ ግን ውድ እስከ መሆናችሁና ተፈላጊነታችሁን እስከ ጨመራችሁ ድረስ የሚሰጣችሁ ክብርና ቦታ በሚያውቋችሁ አይደለም በማያውቋችሁ ሰዎች ዘንድም ከፍ ያለ ይሆናል ውድ ነገር የሚጠላ ሰው የለም በውድ ነገር የማይቀና ሰው የለም ውድነትን የማይፈልግ ሰው አይኖርም ነገር ግን ራሱን ውድ አድርጎ የሚቀበል
يوتون ود ياندان ولون ودنا واغاي مايوت عالت انكواترغو يميك بلسو اجيكون تكيتنو كبراتون يمتاوكو كونا يونت ود سلموناتو ارغتانيا كوناتو واغاتون بمايش امر ركاش بوتات تغينيو يمايمتناتون ورياتاو روم بكنتو عالو بالتا سلاماتون عطاتو بكوشتات دنگتو كمنگاوغار ودم مايهون اقتات جاتن ندو ውድስቶኑ የማይተመን ዋጋ ይኖራችኋል ውድስቶኑ የዓለም ቅጥያጣ ውጥንቅጥ አይረብሻችሁ ሰላማችሁ በጃችሁ ክብራችሁ በጉያችሁ ይሆናል አዎ ጀግናይ ተራትሁን በመጥኩ ለሚያውቅህም ለማያውቅህም ውድነትህን አሳይ አዙሪት ከሆነው የተለመደው የተራነት ይውጡጣ ለገዛ ክብር ስትል የተመጠነ የተገደበ ግንኙነት ይኖር ለቀንድ ሁሉ አትሳቅ ለተናጋሪ ሁሉ አታሽቀብጥ ለትንሹም ለትልቁም አታጎድድ አቋም አልባ ተከታይ አትሁን ማንም ወደ ህይወትህ ከመግባቱ በፊት ውድነትህን በሚገባ አሳየው የተለየ የተከበርክ ራስህን የምትወድ አቋም ያለ ብርቱ ሰው እንደሆን ካሳውቀው ባለቤቱን ካልናቁ አጥሩን አይነቀንቁ የሚለውን የሀገራችንን ድንቅ አባባል አስታውስ ማንም አንተን ካልናቀ ባላማ አይሳለቅም ማንም ላንተ ቦታ ቢኖረው በልማ አያሾፍም ማንም ላንተ ግድ ቢኖረው እቅድህን አጣጥልም ሐሳብህን አይረክስም ለማንም ራስህን ግልጽ አታድርግ ማንም ሙሉ ማንነትህን እንዲያውቅ አትፍቀድ ውድነትህን በተግባር አሳይ ክብርህን ጨምር ራስህን አስከብር ራስህን በባትሪ ተፈልጎ እንደሚገኝ ብርቅዬ ሰው አድርገ ተገኝ ያንተ የሆነውን ሁሉ ሊያራክስ ለሚመጣ ፊታትስት ውድነት ላልገባው እስኪገባው ደረጃህን አሳየው የትኛውንም ውድ ነገር ተመልከቱ የራሱ ዋጋ አለው ማንኛውንም ትልቅ ደረጃ ላይ የደረሰን ሰው ተመልከቱ ብዙ ለፍቷል አንድ የምታደንቁትን ሰው ህይወት መርምሩ ለምን ታደንቁታላችሁ ለምን በርሱ ደስ ይላችኋል መልሳችሁ ሊሆን የሚችለው እናንተ ማሳካት የምትፈልጉትን ነገር አሳክቷል ወይም በጠንካራ ማንነቱ ገስቷችኋል ዋጋ ኖሮት ምንም በቀላሉ የሚመጣ ነገር የለም የትኛውም ጥሩ ነገር ዋጋ ያስከፍላል ጊዜ ይወስዳል ብዙ ይፈትናል ያሳምማል ሂደቱ ሲገባችሁ ብቻ በህይወታችሁ ላይ ትልቅ ለውጥ ማምጣት ትጀምራላችሁ የምር ዋጋ እየከፈላችሁ እንደሆነ ሲሰማችሁ ብቻ ወደ መዳረሻችሁ መጠጋት ትችላላችሁ ውድ ነገር ያሳደዳችሁ ከሆነ የትኛውንም ርካሽ ነገር ለማንሳት አታቀረቅሩም የኔ የምትሉት ዓላማ ሲኖራችሁ ህይወታችሁን በዓላማችሁ ታጥቁታላችሁ የምታዩት ወደፊት ነው የምትጓዙት ወደፊት ነው የምትፈጽሙት ተግባርና ወሪያችሁ በሙሉ ከዓላማችሁ ጋር የተገናኘ ነው አዎ ህይወታችሁን በውድ መዝኑት ኑሯችሁን በትርጉም መዝኑት በእያንዳንዱ እንቅስቃሴያችሁ ውስጥ ሰላምን ስለማግኘታችሁ አስቡ ደስታን ስለማጣጣማችሁ እርግጠኛ ሆኑ በትንሹም ቢሆን ለርካታችሁ መቅረባችሁን ተመልከቱ የምትፈልጉት ቦታ ልትደርሱ አትችሉም ልትደርሱ የምትችሉት ልማዳችሁ የሚወስዳችሁ ቦታ ብቻ ነው መስራት ስታቆሙ ጉዟችሁ ይገታል ትጋታችሁ ሲቋረጥ ጥረታችሁ ሲቀለበስ የህልማችሁ የስኬት ጊዜ ይራዘማል ደስታችሁ እየራቀ እርካታችሁ እየሸሸ ይመጣል መስራት ደስ አይላችሁም ያለማቋረጥ መትጋት ምቾት አይሰጣችሁም ጠንክሮ ለመስራት ተነሳሽነት ታጣላችሁ በዚህ ሁሉ ፈታኝ ሁነት ውስጥ ያለፋችሁ ዕለት ግን በርግጥም የሚገባችሁን ውድ ነገር በእጃችሁ ማስገባት ትችላላችሁ ብዙዎች የስኬትን ክብደት ያወራሉ ብዙዎች የደስታን ክብደት ያስተጋባሉ ብዙዎች ጠንክሮ የመስራትን ፈተናነት ደጋግመው ይናገራሉ ነገር ግን ለቆራጥ ሰው ከባዱ እንደቀላል ሊታለፍ እንደሚችል አይናገሩም
አዎ ጀግናይ ምርጫ አለ ምርጫ ህይወት ነው ትርፍ ያለው ዋጋን የሚጨምር ውድነትህን የሚያጎላ ተፈላጊነትህን የሚጨምር ህይወት በመካከለኝነት የምትኖረው ትርጉም ያለው ህይወት እንደማይኖር አስተውስ በስንፍና የሚታለፍ መሰናክል በቸልተኝነት የሚገፋ ፈተና በበታችነት ስሜት ውስጥ የሚገነባ በራስ መተማመን የለም ጨካኝ መሆን ካለብህ የምትሆነው ህይወትህን ለማሻሻል ነው ቀሪው ዘመን ምርጡ ዘመን እንዲሆን አድርግ ረጅም መንገድ ተጉዞ ይሆናል ብዙ ሞክረህ ይሆናል ደጋግመህ ያለምንም ውጤት ዋጋ ከፍለህ ይሆናል ነገር ግን ህይወት አሁንም ፈተናዋን አላቆመችም ህይወት አሁንም አጣብቂኝዋን አልቀነሰችም ናም አንተም ጥረትህን አታቆምም ስልጣናህን አታቋርጥም ሩጫህን አታቆምም እንቅስቃሴ ላይ እስከሆንክ ድረስ ካለፈው በላይ መጪው ጊዜ የተሻለ እንደሆነ ማን በየትኛውም ጥረት ውስጥ ዋጋህ እየጨመረ የህይወትህ ጥራትም እየተቀየረ እንደሆነ ተረዳ ባርነትና ነጻነት አንድ ቦታ ሊኖሩ አይችሉም ኤርነስታይን ሮዝ አንድ በህይወቱ ባርነት ያሰቃየው በሰው እጅ ላይ የወደቀ ሐሳቡን ከመሬት ሊያወርደው ይቅርና ለመብላት ለመጠጣት እንኳን የሰው ፍቃድ የሚያስፈልገው ህይወቱ በሙሉ በሰው ትከሻ ላይ የሆነ ሰው ኑሮ ምን እንደሚመስል ለመገመት የግድ በርሱ ቦታ መሆን አይጠበቅብንም የሰው ልጅ የሚያስብ የሚያመዛዝንና የሚያስተውል ፍጡር ነው ነገር ግን አንዳንዱ ይሄን ስጦታውን ባለመጠቀሙ እጅጉን ከባድ የህይወት አጣብቂኝ ውስጥ ይገባል ከገጠመው ጊዜያዊ ችግር ሲሸሽ ለባሰ ችግር ሊዳረግ እንደሚችል አያስብም ዛሬ ለሚዘለው ራት ሲያለክስ ሙሉ ቀን አለመመገብን አያስብም በሀገሩ ዝቅ ብሎ መስራትን ሸሽቶ በሰው ሀገር ከባርነት ባልተናነሰ የነጻነትን አየር እንኳን ለመተንፈስ እየተቸገረ መኖር እንዳለ ያስብም ህይወት ቀድመው ለተረዷት ጥሩ ጣዕም አላት ሳይረዷት ለሚጓዙት ግን ትከሻን እንደሚያጎብጥ ሸክም ጫናዋ እየበረታ ይቀጥላል አዎ ነጻነት ወይም ባርነት አንዱን ምረጡ በአንዱ ጨክኑ በአንዱ ተመሩ አንዱን ውሰዱ አንዱን ጣሉ ሁለቱም በአንድ ስፍራ ሊኖሩ አይችሉም እና የወደዳችሁትን ለማግኘት መክፈል ያለባችሁ ዋጋ ክፈሉ አንዳንድ ምርጫ የሚያሳጧችሁ ዘመናችሁን በሙሉ እየተጠቀሙባችሁ ለአፍታም ፋታ ሳይሰጧችሁ ጉልበትና ጊዜያችሁን የሚበዘብዙ ሰዎች ይኖራሉ ያ መንገድ በርግጥ ወደ ነጻነታችሁ የሚወስዳችሁ ራሳችሁን ችላችሁ ለመቆም የሚያግዛችሁ ከሆነ እንደምንም ተወጡት ነገር ግን መቼም ካቅማችሁ በላይ ባሪያ ሆናችሁ ለመኖር አትወስኑ ሰውነት ባርነትን አይፈቅድም የተሰጠን ክብር ለተጨቋኝነት አይጋብዝም የባርነትን ምሬት የሚያውቅ ያውቀዋል መቀለጃ መሆን ይኖራል በገንዘብና በቁስ መተመን አለ ከሰውነት ልክ መውረድ አለ መስራት የምትችሉትን ያህል ስሩ መክፈል ያለባችሁን ዋጋ ክፈሉ ነገር ግን በፍጹም ነገ የሚያሸማቅቃችሁን ተግባር አትፈጽሙ እንዴትም ማንም በማንነታችሁ ላይ እንዲረማመድ አትፍቀዱ አዎ ጀግናዬ አሁን መኖር ብርቅ ነው ብዙዎች እንዲሁ በባርነትና በነጻነት መሃል ሲዋትቱ ይኖራሉ ነጻነትን ለማግኘት ብለው የእድሜ እኩሌታቸውን ገንዘብን በማሳደድ ያጠፉታል ገንዘብን ሲያገኙ ያሰቡትን ነጻነት ያጡታል እንደፈለጉ መኖር አይችሉም ከድካማቸው የተነሳ ሰውነታቸው ይዝላል በሽታ ይደራረብባቸዋል በባርነት የተቃጠሉለት ገንዘብ ጤናቸውንና ወጣትነታቸውን መመለስ አለመቻሉ ይገባቸዋል በስተመጨረሻ ሙሉውን ነጻነት የማያጎናጽፍ ድካም ከከንቱ ባርነት የተለየ ትርጉም አይኖረውም እንዲሁ ትርፍ በሌለው የስቃይ መንገድ ለመባከን ጊዜ እንደሌለ አስተውስ
አንድ ቀን ለሚቆም ህይወት ብለህ ማብቂያ የሌለው የህይወት ዘመን ስቃይ ውስጥ አትግባ። ሳትበላው ለምትሞተው ገንዘብና ንብረት ሙሉ ህይወትን አትሰዋ። በህይወት እስካለ ድረስ ከራስ ጀምሮ ፈጣሪ የቅርብ ቤተሰቦችህና ወዳጆችህ ጭምር ጥራት ያለው ውድ ጊዜ እንደሚፈልጉ አስታውስ። እንዲሁ እንደወጣ እንደወረድክ እንዲሁ እንደተንከራተትክና እንደባተልክ ህይወት እንዳታዘምብህ በፍጥነት ወደ ራስ ተመለስ። ለህይወትህ ዋጋ ስጥ። በሚገባህ ልክ ኖረህ ውለፍ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ። እንዲሁም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፉልን። ለቻናሉ አዲስ የሆናችሁ ተመልካቾች ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።